የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኽላቅን በተመለከተ ዳዕዋ የሚሰጡን ሼህ አህመድ ዘይንን ወደ መድረክ ጋብዛል። بسم الله الرحمن الرحيم الحمد لله رب العالمين الذي جمعنا في هذا المسجد المبارك بذكرى مولد سيد الأنبياء والمرسلين صلوات الله وسلامه عليه وعليهم أجمعين أما بعد فأسلمكم بسلام أهل الجنة في الجنة والسلام عليكم ورحمة الله وبركاته يقول رسول الله صلى الله عليه وسلم إنما بعث لأتمم مكارم الأخلاق نبي عليه الصلاة والسلام يتلاكبت مكنايس يقلصل من دنيا ملوت إنما بعث لأتمم مكارم الأخلاق إني ودنا أنت كالله يتلاكت سنمقبار لما نسنو يسول لي سوف ميارقو سنمقبار لنا سنمقبار لما نسنو يتلاكت لعلو نبي عليه الصلاة والسلام سئلت عائشة رضي الله عنها عن خلق رسول الله صلى الله عليه وسلم فقالت خلقه القرآن يا نبي ياشن عليه الصلاة والسلام تعلقون وقتاتشون ودنيا استلالفوا لنا عائشة نبي عليه الصلاة والسلام سنم قبارتشون لتنبر بلو ستيكو كان خلقه القرآن عطاك علي سنم قبارتشو قرآن يقل سوال بمالتي من السلطان أجربه نحسب بزوزر في عزة من مالتاتشونو قرآن يمي كلك لون نقر الله يفسمهم ቁርአን ያዘዘውን ሁሉ ይሰራሉ ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰለም ለመጀመሪያ ጊዜ ከመካ ወደ መዲና በሄዱ ጊዜ ለ120 አመት ስብራሳቸው ሲዋጉ ሲጫረሱ የነበሩትን አውስና ኸዝረጅን የመጀመሪያ ስራቸው ያደረጉት የማስታረቅ ስራ ነው የሰሩት። የሰውን ህይወት ማትረፍ የሰውን ህይወት ማጥፋት ሳይሆን የነብዩ አለይሂ ሰላቱ ወሰለም አኽላቃቸው የሰውን ህይወት መቀጠል ነው። ስለዚህ አውስና ኸዝረጅን እስበራሳቸው ያንዲ ሴትና ያንዲ ልጅ የነበሩ ዘራቸው ወዴት አይቆረደ በኋላ እኔ በልጣለሁ እኔ በልጣለሁ በሚል የሞተ ሰው ከሌኔ ዘር ነው ከሌኔ ዘር ነው ብለው በሞተ ሰው ድረስ እየፎከሩ ራሳቸው ነው በላይ አርገው የራሳቸው ወገን ይጨርሱ የነበሩትን ሰዎች የማስተረክ ስራ ሰርተዋል ነብዩ አለይሂ ሰላቱ ወሰለም። ስለዚህ ለይሰ ሙሊዱ ረሱልላሂ ሰለላሁ ዐለይሂ ወሰለም ሙሊደ ኢንሳኒን ዋሂድ ፈቀጥ የነብዩ አለይሂ ሰላቱ ወሰለም መወለድ ያንዲ ሰው መወለድ ብቻ ሳይሆን በልሆ ሙሊዱል ኢንሳኒ ሰብአዊ መብት የተወለደበት ነው። ይሄም በብዙ ነገር መግለጽ ይቻላል። ቁርአን ወይዘል መውዲያቱ ሱኢለት ቢአይ ዘንቢን ቁቲለት የሚለው ቁርአን ሲገልጽልን የሴት ልጆች በተለይ ከነ ህይወታቸው የሚቀበሩበት የነበረ አስከፊ የሆነ ህይወት ነበር። ነብዩ ከመወለዳቸው በስተፊት አንዲ ሰው ሷዓሷዓ የሚባል ሰው ካባቶቻቸው 70 ልጆች አትርፏል። አንድ ግመል ሰጦ ሴት ልጅ ለአንድ ግመል እየሸጣት ማለት ነው። ሴት ልጅ ለምን ተወለደች ቢብሎ ለአንድ ግመል ይሄን ሰጣለሁ አትግዴላት ይያለ 70 ሰው አንድ ሷዓሷዓ የሚባል ሰው 70 ሰው አትርፏል። ልጃገረዶችን ወስደው ለምን ተወለደች ብለው የሚቀብሩበት ወቅት ነበር። አንድ ሷሃባ ምንድነው ያላቸው ነብዩን አለይሂ ሰላቱ ወሰለም እኔ 8 ሴት ልጆችን ቀብር ያለው ስለዚህ ይሄ ወንጀል እንዴት ነው አላህ ጋር መገናኘው ሲላቸው አልኢስላሙ የጁብ ማካነ ቀብለ ከፍት ያለው ወንጀል ሁሉ እንደሚሰረዝ ይታወቃል። ነገር ግን በእያንዳንዱ ወዱ ሰዎች ያ ባሪያ ገዝቶ ነፃ ይወጣ ነበርና ነፃ አውጣሉት። ኋላ ለእያንዳንዳቸው አንዳንድ ግመል እያረደ ሰደቃ ይሰድቅ ነበር ማለት ነው። እና የገዛ ልጁን ጠልቶ ድህነት ሴት ወለደ ብሎ ሰው ያነጉረኛል ብሎ የገዛ ልጁን የሚቀብርበት ህይወትን የሰረዙ ናቸው ነብዩ አለይሂ ሰላቱ ወሰለም። ስለዚህ ሰብአዊ መብት የተወለደበት ነው ማለት ከዛ አንፃር ነው። ነብዩ አለይሂ ሰላቱ ወሰለም ራሳቸው አንድ አካባቢ ላይ ሽብር በተፈጠረ ሰዓት ቀድሞ ሂደው አንድ ጊዜ መዲና የዚህ አይነት አጋጥሞ ነበርና ሌላው ሰው ከመንቀሳቀሱ በፊት ሂደው እየሮጡ በፈረስ ሲመጡ ለንቱራዑ አይዟችሁ አትረበሹ ሰላም ነው ብለው ነው የመጡ ናቸውና ለሰው ህይወት ቀድሜ እኔ ብለው ራሳቸውን ለሰው ህይወት የሚያሳልፉ ነበሩ ነብዩ አለይሂ ሰላቱ ወሰለም። ጀግነታቸው ምን ያህል ነው? ስለዚህ ለውሻ አይደለም ለሰው ልጅ ለውሻ እንዳይገደሉ ያዘዙ ናቸው ነብዩ አለይሂ ሰላቱ ወሰለም። እሳቸው ምን ይላሉ? ለውላ አንል ኪላብ ኡመቱ ሚን አልኡመም ለአመርቱ الناስ ቢቀትል ኪላብ አላህ የፈጠራቸው እንስሳዎች ናቸው እንጂ ውሻ
ከጥቅማቸው ጉዳታቸው ስለሚያመዝን በሽታ ያራባሉ፣ ሰው ይነክሳሉ። አስተምሮ ስነ ስርዓት የማስያዘው ነገር ችግር ስለሆነ ግን አላህ የፈጠራቸው ፍጡራኖች ናቸው። ለምን ይገደላሉ ብዬ ነው እንጂ ውሻ ሁሉም ሰው እንዲገላ አዘ ነበር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ለውሻ ህይወት ያዘኑ ናቸው። ኢስራ ወደ ሰማይ በወጡባት ሰዓት ጀሃነም አንዲት ሴት ስትቀጣ አየሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢሰበብ ሂራ በድመት ምክንያት ስትቀጣ አየኋት። ምንድን ነበረ እሷ የምታደርገው? ቤት አስራ ይዛታለች ወይ አዲና አትበላም ወይ ቤት አሰጣትም። ስለዚህ ድመቷን እንኳ በማስቸገሯ ምክንያት እሳት እንደገባች ለህዝባቸው አስተምረዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የነቢዩ መወለድ የአንድ ሰው መወለድ ሳይሆን የዓለም ሰብአዊ መብት የተወለደበት ነው። ልናከብረው የምንችለው በዛ አይነት ነው። የነቢዩን አክላቅ ደግሞ ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ የነቢዩን አርአያ ተከተሉ ነው የሚለን። ነቢዩን መከተል አለብን። ዝም ብለን ተሰብስበን መወለዳቸውን ድግሱን በልተን መሄድ ሳይሆን ምንድን ነበሩ እነሱም በምን አይነት መምሰል አለብን ብለን የነቢዩን አክላቅ መከተል አለብን። ሰው ነቢዩ ዓለይሂ ሰላቱ ወሰላም በሃይማኖትም ሆነ በዘር የማይከፋፍሉ ዘርን ሄየ ሙንቲና ደዑሃ ፈኢንሃ ሙንቲና፣ ይሄ በዘር እኔ እበልጣለሁ ማለት ግም ነው አታንሱ ብለው በዘር መፎከስን ያወገዙ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። አጠቃላይ የእሳቸው ስነ ምግባር መዘርዘሩ ከሰዓቱ አንጻር ከባድ ነው። ነገር ግን ወለኩም ፊ ረሱሊላሂ ኡስወቱን ሐሰና ነቢዩ ዓለይሂ ሰላቱ ወሰላም ትልቁ አርአያችሁና ናቸውና እሳቸውን ተከተሉ ይላል ቁርአን። አኽላቃቸው ምንድን ነው የሚለውን በየአካባቢያችን እየተማር አኽላቃቸውን እንድንከተል በዚህ አጋጣሚ እገልጻለሁ። ለሁሉም ህዝብ ሁሉ ለነቢዩ ዓለይሂ ሰላቱ ወሰላም መውሊድ እንኳን አደረሳችሁ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።